እዚህ ቪዲዮ ላይ የምናየው ስለ ትራንስፈር ኦፍ ሂት ወይም ደግሞ የሙቀት መተላለፍ ማለት ምን ማለት ነው የሚለውን እናያለን። ስለዚህ ሙቀት እንዴት ይተላለፋል የሚለውን በዋናነት የምናይበት ቪዲዮ ነው የሚሆነው ማለት ነው። እንደምታውቁት እንግዲህ በቀን ተቀን እንቅስቃሴዎቻችን ውስጥ የተለያየ አይነት ሙቀት ወደ ሰውነታችን ሲደርስ እናስተውላለን፣ ወይም ደግሞ ያንን ሙቀት ለተለያየ አይነት ጥቅም ልናውለው እንችላለን ማለት ነው። ለምሳሌ ምግብ ለማብሰል እንጠቀምበት እንችላለን። ከዚህም በተጨማሪ ደግሞ የፀሐይን ሙቀት እኛም ለሰውነታችን እንጠቀምበት እንችላለን ማለት ነው። ስለዚህ እንደዚህ አይነት ሙቀቶች እንዴት ነው ወደ ሰውነታችን ሊተላለፉ የቻሉት የሚለውን በደንብ አድርገን እናያለን ማለት ነው። ስለዚህ በዋናኝነት እዚህ ጋር የምናያቸው ሶስት አይነት የሂት ትራንስፈር ወይም ደግሞ የሙቀት መተላለፊያ ዘዴዎች ይኖሩናል ማለት ነው። አንደኛው እዚህ ጋር እንደምታዩት ኮንዳክሽን የምንለው ነው፣ ወይም ደግሞ በመነካካት ወይም ንክክት በምንለው ሁኔታ ሊተላለፍ የሚችል ይሆናል። ሁለተኛው ነገር ደግሞ ኮንቬክሽን የምንለው ወይም ደግሞ በአማርኛው ፍልክልክታ ልንለው እንችላለን፣ ወይም ደግሞ ራዲሽን፣ ከዚህም በተጨማሪ ደግሞ ጨረራ እያልን የምንጠራው ሶስተኛው የሙቀት መተላለፊያ ዘዴዎች ሊኖሩ ይችላሉ ማለት ነው። ስለዚህ አንድ ሙቀት ከተፈጠረበት ቦታ ተነስቶ ወደ ሌላኛው አካል ለመሄድ ወይም ደግሞ ሌላ ቦታ ላይ ለመድረስ የሚሄድባቸው መንገዶች ከነዚህ በአንዱ ወይም ደግሞ ከአንድ ወይም ከሁለት በላይ በሆኑት በእነዚህ ሜቶዶች ውስጥ ሊተላለፍ ይችላል ማለት ነው። ስለዚህ ይህንን እናያለን። እንደ ምሳሌ አሁን እዚህ ጋር እንደምናየው እንጨት አለ። ይህንን እንጨት በእሳት ብናያይዘው እና እሳቱ ከዛ በኋላ ወደ ተለያየ ክፍል የሚሄደው ነገር ማየት እንችላለን። ስለዚህ እንደምታዩት ነው እሳቱ እዚህ ጋር መንደድ ጀምሯል። ሰውየው ደግሞ እዚህ ጋር በፓን ወይም ደግሞ በዚች በመጥበሻ ነገሯ ደግሞ ውስጥ ላይ ውሃ አድርጎ ይዟል ማለት ነው። ውሃ አለው ውስጡ። ከዛ በኋላ ይሄ ትንሽ ከቆየ በኋላ እንደምታዩት መፍላት ይጀምራል ማለት ነው። አሁን ይሄንን በምናይበት ጊዜ ምንድን ነው የሚያሳየን ማለት ነው? ልክ ካያችሁት ኮንዳክሽን የምንለው የመጀመሪያው ደረጃ ወይም ደግሞ ንክክት የምንለው ምንን ያሳየናል ማለት ነው? ልክ ሰውየው እቃውን በያዘው ሰዓት እሳቱ በዚህ ጋር በሚግልበት ሰዓት ወደ ሰውየው እጅ መተላለፍ ይጀምራል ማለት ነው። ስለዚህ ወደ ሰውየው እጅ የሚተላለፍበትን መንገድ ካያችሁት እሳቱ ምንድን አድርጎ ነው ማለት ነው? ብረቱን በማጋል ወይም ይሄ ግለቱ በብረቱ አድርጎ ወደ ሰውየው በሚይዝበት በመጨበጫው በኩል የሚያገኘው ሲሆን እሱን ኮንዳክሽን እንለዋለን፣ ወይም በንክክት የመጣ ነገር ነው። ሙቀቱ በሚነካኩ ነገሮች ላይ የተፈጠረ ነገር መሆኑን እናያለን። ከዛ ውጭ ግን ኮንቬክሽን የምንለው ደግሞ ካያችሁ ሰውየው ለምሳሌ ሌላ ሰው ከላይ እጁ እንደዚህ ቢያደርግ በእንፋሎቱ አማካኝነት የሚመጣው ውሃ እዚህ ጋር እንደምታዩት፣ ይሄ ደግሞ የራሱ የሆነ ምን ይፈጥራል ማለት ነው? ሙቀት ይፈጥራል ማለት ነው። ስለዚህ ሙቀቱ እንግዲህ ከታች የተፈጠረው ሙቀት እንደዚህ እንደምታዩት ወደ አየር ተንሳፎ በዚህ በምታዩት ሁኔታ ራሱ ውሃው የሞቀው ውሃ ከስር የነበረው ውሃ የሞቀው ውሃ እንፋሎት ይዞ ወደ ላይ ይሄዳል ማለት ነው። ስለዚህ ሙቀቱን ይዞ ወደ ላይ ይሄዳል ማለት ነው። ውሃው በዛ በሚሆንበት ሰዓት ደግሞ የሚተላለፈውን የሙቀት መተላለፍ ኮንቬክሽን ወይም ደግሞ ፍልክልክታ እያልን ልንጠራው እንችላለን ማለት ነው። ፍልክልክታ ማለት ያው መፍለክለክ ወይም ደግሞ ወደዛ ወደዚህ መቅበጥበጥ ሊሆን ይችላል ማለት ነው። እንደምታዩት ውሃው ልክ ከታች ከፈላ በኋላ የፈላ ውሃ ወደ ላይ ይወጣል ማለት ነው። ስለዚህ ወደ ላይ ሲወጣ ሙቀት ይዞ ነው የሚወጣው ማለት ነው። ስለዚህ ሙቀቱን ይዞ ወደ ላይ ወደ ታች ይላል፣ ወይም ደግሞ ወደዛ ወደዚህ ይላል ማለት ነው። ስለዚህ ለዛ ነው ፍልክልክታ ወይም ደግሞ ኮንቬክሽን እያልን የምንጠራው ማለት ነው። ከዚህ በተጨማሪ ደግሞ ሶስተኛው ልክ እዚህ ጋር ካያችሁት ደግሞ ሰውየው ከርቀት ሆኖ እሳቱን መሞቅ ይችላል። ስለዚህ ወደ ሰውየው የሚደርሰው ሙቀት ካያችሁት፣ አሁን እዚህ ጋር የቆመው ልጅ እዚህ ጋር የሚነደው እሳት ወደሱ ሊደርስበት የቻለው ምክንያት ካያችሁት ራዲየሽን ወይም ጨረራ እንለዋለን ማለት ነው። ያ ማለት ምንድነው? ሙቀቱ ምንም መተላለፊያ ነገር ሳያስፈልገው በቀጥታ ወደ ሰውየው ሙቀት ሊደርስ ይችላል ማለት ነው። ምናልባትም ይሄ እናንተም እሳት በሚነድበት ጊዜ ወደ እሳቱ አቅራቢያ ከሆናችሁ የእሳቱን ሙቀት እናንተ ጋር ይደርሳል ማለት ነው። ያ የሚደርስበት ሁኔታ በምንድን ነው ማለት ነው? በራዲየሽን አማካኝነት ነው ማለት ነው። ስለዚህ አሁን ካየናቸው እስካሁን ካየናቸው ከሁለቱ ሜቶዶች የተለየ ነው ማለት ነው። ስለዚህ ሙቀቱ ከርቀት በቀጥታ ወደ እናንተ በጨረራ መልክ ወይም ደግሞ ጨረር ልንለው እንችላለን። ልክ እንደ ጨረር ልትወስዱ ትችላላችሁ፣ ወይም እንደ ብርሃን ልታዩ ትችላላችሁ። ልክ እንደኛ በዛ በኩል ፊልን የምናረገው ወይም ደግሞ ሙቀቱን እኛ ጋር መድረሱን የምናውቅበት መንገድ ሲሆን ይህንን ካያችሁ፣ ስለዚህ ራዲየሽን እያልን የምንጠራው ይሄ ነው የሚሆነው። ፀሐይንም ልትወስዱ ትችላላችሁ። ምናልባትም ፀሐይ እንግዲህ ካለችበት ርቀት ሆና እኛ እንድትሞቀን የሚሆንበት ምክንያቱ በዚህ ራዲየሽን በምንለው አማካኝነት ሙቀቷ መተላለፍ ስለሚችል ነው። ያ ማለት እንደምታዩት የሚያስተላልፍ ማቴሪያል ላያስፈልግ ይችላል ማለት ነው። አሁን ኮንዳክሽንን ካየን የመጀመሪያውን ካየን ወደ ሰውየው እጅ ለማስተላለፍ ብረቱ አስፈልጎናል። ስለዚህ በብረቱ አማካኝነት ብረቱ እየሞቀ ከዚህ ተጀምሮ ያለው እየሞቀ እየሞቀ ነው የሰውየው እጅ ላይ የሚደርሰው። ኮንቬክሽን ላይ ስናይ ደግሞ የሞቀውን
ውሃ ወይም ደግሞ ውሃው ከሞቀ በኋላ ሙቀቱን ይዞ ወደ ሰውየው እጅ ይሄድ ነበር ማለት ነው። በራዲየሽን ጊዜ ግን ምንም አይነት ነገሮች እዚህ ጋር የሉ ማለት ነው። ይህንን ሙቀት ይዞ ሰውየው ጋር ለመምጣት ምንም ነገር ላያስፈልግ ይችላል ማለት ነው። ስለዚህ በዛ ጊዜ ይህንን ራዲየሽን እንለዋለን። በዋናነት ግን እዚህ ቪዲዮ ላይ በደንብ ፎከስ የምናደርገው ኮንዳክሽን የሚለውን ይሆናል። ሌሎቹን ደግሞ እዚሁ አካባቢ ባሉ ነገሮች ጋር በመፈለግ ልታገኛቸው ትችላላችሁ። እዚጋ የተሰሩ ቪዲዮዎች ስለሆኑ አሁን በዋናነት እኛ የምናየው ኮንዳክሽን የሚለውን ይሆናል ማለት ነው። ስለዚህ እዚህም ጋር እንደሚለን ሂት ኮንዳክሽን ኢዝ አ ትራንስፈር ኦፍ ሂት ፍሮም አ ሆት ቦዲ ቱ አ ኮልድ ቦዲ ይለናል። ያለን ያለው ምንድን ነው? ሂት ኮንዳክሽን የምንለው ደግሞ ወይም ንክክት እያልን የምንጠራው የሙቀት መተላለፊያ መንገድ ይለናል። ከሞቃታማ አካል ሞቃት ከሆነው አካል ወደ አልሞቀው አካል ወይም ወደ ቀዝቃዛው አካል የሚተላለፍ ሲሆን የሚተላለፍበትም ምን ይለናል? ባይ ሚንስስ ኦፍ ሰክሰሲቭ ኮሊዥንስ ቢትዊን ኔበሪንግ ፓርቲክልስ ነው የሚለን። ያ ማለት ምንድነው ማለት ነው? ከጎን አንዱ ፓርቲክል ከጎኑ ካለው ፓርቲክል ጋር በመገጫጨት የሚተላለፍ የሙቀት አይነት ነው የሚሆነው ነው የሚለን። ስለዚህ በመገጫጨት የሚተላለፍ የሙቀት አይነት ነው ስንል ምን አይነት ነገር ማለት ነው የሚለው ነገር እዚህ ጋር በደንብ ማየት እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት አንድ ማቴሪያል አለ ብለን እኔ እንደሚታወቀው ማቴሪያሎች ወይም ደግሞ እነዚህ ነገሮች ሊሰሩ የሚችሉት ከጥቃቅን ነገሮች ነው። ልክ እንደ አተም ወይም ደግሞ ፓርቲክል እያልን ከምንጠራቸው ነገሮች ይሰራል። በጣም ብዙ ፓርቲክሎች ይኖራሉ አንድ ኦብጀክትን ለመስራት። ከዛ ውስጥ ግን ለእኛ እንዲታየን ጎላ ጎላ አድርገን እንደዚህ ብለን እናስቀምጣቸውና እነዚህ ፓርቲክሎች ናቸው ብለን ብናስብ፣ ስለዚህ ሙቀቱ እንዴት ነው የሚተላለፈው የሚለውን ነገር በደንብ ሊያሳየን ይችላል ማለት ነው። ልክ እዚህ ጋር አንድ ሻማ አበራንበት። ሻማ እንዳበራንበት ካያችሁት ትንሽ ከቆየ በኋላ ምን መሆን ይጀምራል ማለት ነው? መንቀሳቀስ ይጀምራል። ላያቸው አንዱ ፓርቲክል እየገፋ ይሄዳል። ይህንን ተመልከቱት። ልክ መጀመሪያ ላይ አሁን ድጋሚ እዚህ ጋር ብናየው መጀመሪያ ልክ ሙቀቱን ሲያገኝ ሙቀት የምታገኘው ፓርቲክል መንቀሳቀስ ትጀምራለች እዚህ ጋር ያለችዋ። ከዚያ በኋላ እሷ ከጎኑ ያለችዋን ፓርቲክል ትመታዋለች ወይም ኮሊዥን ትፈጥራለች፣ ግጭት ትፈጥራለች። ከዛ ደግሞ የችኛዋ ቀጣይ ያለችዋ ደግሞ ቀጣይ ያለችዋን ሌላ ፓርቲክል ጋር ትጋጫለች። ከዚያች ፓርቲክል ደግሞ ያችኛዋ ፓርቲክል እያሉ እየተገጫጩ እርስ በራሳቸው በሚጋጩበት ጊዜ ምን ይፈጥራሉ ማለት ነው? ሙቀት ይፈጥራሉ ማለት ነው። ነገሮች ሲጋጩ ሙቀት ይፈጥራሉ የሚለውን ለማየት ምናልባት እናንተ እጃችሁ ብታፋትጉት፣ ለረጅም ሰዓት ብታፋትጉት ሙቀት ይሰማችኋል። ስለዚህ ያ ማለት ፓርቲክሎች እዚህ ጋር ያሉ ፓርቲክሎችም አንዱ አንዱን በሚገጭበት ሰዓት ምን እያደረጉ ነው ማለት ነው? ሙቀት እየፈጠሩ ነው ማለት ነው። አሁን ካያችሁት ሙቀቱ ከዚህኛው ጫፍ ተነስቶ እንግዲህ ብረት ነው እንደምታውቁት። አሁን ብረት ከሆነ በእጃችሁም ይዛችሁ ቼክ ልታደርጉት ትችላላችሁ፣ ግን ጥንቃቄ ያስፈልጋል ይህንን ስታደርጉ ማለት ነው። ስለዚህ ርቀት ያለው ቦታ ላይ ራቅ ያለ ቦታ ላይ ስትይዙት በትንሹ ስትነኩት ሙቀቱ መተላለፍ መጀመሩን ቼክ ታደርጋላችሁ። ሙቀቱ የተፈጠረው እንግዲህ እዚህ ጫፍ ላይ ነው። ነገር ግን ከዚህ ጫፍ ተነስቶ ሙቀቱ ወዴት ይደርሳል ማለት ነው? ወደ ዚህኛው ጫፍ መተላለፍ ይችላል ማለት ነው። ወደዚህኛው ጫፍ ግን ሙቀቱ ሲተላለፍ ካያችሁት ፓርቲክሎቹ አልሄዱም ወደዚህ ጫፍ። አሁን እዚህ ጫፍ ላይ ያለችው ፓርቲክል እዚህኛው ጫፍ ላይ አልመጣችም። ፓርቲክሏ ካያችኋት የራሷ ቦታ ላይ ነው ያለችው፣ እዚች አካባቢ ነው የተንቀሳቀሰች ያለችው። ሁሉም ፓርቲክሎች ካያችኋቸው የራሳቸው አካባቢ ላይ እዚች አካባቢ ላይ ብቻ ነው የተንቀሳቀሱ ያሉት። ሙቀቱ ግን ከዚህ ጫፍ ተነስቶ እዚኛው ጫፍ ደርሷል ማለት ነው። ይህ የሚያሳየን ምንድን ነው? ልክ እነዚህ ፓርቲክሎች እርስ በራሳቸው እንደዚህ በሚጋጩበት ጊዜ የሚፈጠረው ሙቀት ወደ አካሉ ከዚህ ጫፍ ተነስቶ ወደዚኛው ጫፍ ላይ እንዲተላለፍ አድርጎታል ማለት ነው። ስለዚህ የዚህ ሻማ ወይም ደግሞ አንድን ነገር እሳት ውስጥ ስትጨምሩት እንዲሞቅ የሚያደርገው ትልቁ ነገር ምንድነው ማለት ነው? ልክ ይሄ ሙቀት በሚመጣበት ሰዓት ፓርቲክሎቹን ያንቀሳቀሳቸዋል፣ ወደ እንቅስቃሴ ጉልበት ይቀይርላቸዋል ማለት ነው። ስለዚህ እነዚህ ፓርቲክሎች ከተንቀሳቀሱ ደግሞ የግድ እርስ በራሳቸው ስለሚገጫጩ እየተገጫጩ ሙቀትን እያመነጩ ይሄዳሉ ማለት ነው። ስለዚህ ሙቀት በዛ አማካኝነት የሚፈጠር ነገር መሆኑንም ምናልባትም ከዚህ በፊት የተለያየ ቪዲዮ ላይ የታችሁት ሊሆን ይችላል። ስለዚህ በዚህ አማካኝነት የሚተላለፍን የሂት አይነት ምን እያልን እንጠራዋለን ማለት ነው? ኮንዳክሽን እያልን እንጠራዋለን ማለት ነው። ወይም ደግሞ ንክክት ልንለው እንችላለን፣ ወይም ደግሞ በመነካካት የሚተላለፍ ማለት ነው። ስለዚህ መጨረሻ ላይም ካያችሁት አሁን ልክ ሙቀቱ የበዛበት አካባቢ ላይ በጣም ፍም ይመስላል፣ እዚህ ጋር ስታዩት ፍም ይመስላል። ከዛ ወደ ዳር ላይ የቀነሰ ይመጣል የሙቀት መጠኑ። እንደሚታወቀው እሳቱ ያለበት አካባቢ ላይ ከፍተኛ ሙቀት አለው፣ ወደ ጫፉ ላይ ግን የተወሰነ የሙቀት መጠኑ እየቀነሰ እንደሚሄድ እናውቃለን ማለት ነው። ከዚህ በተጨማሪ ደግሞ ስለ ኮንዳክሽን ወይም ደግሞ ስለዚህ ንክክት እያልን ስለምንጠራው የሙቀት መተላለፊያ መንገድ ስናይ ሁለት አይነት ነገሮችን ታሳቢ ልናደርግ እንችላለን። እንደሚታወቀው አሁን ምናልባትም አይታችሁ የምታውቁ ከሆነ የተለያየ ቡና ሲቆላ ወይም የሆነ ነገር እሳት ውስጥ ስትጥዱ ይሄኛው ከብረት የተሰራ ከሆነ እጀታው ደግሞ ከእንጨት ሊሰራ ይችላል። ያ የሆነበት ምክንያት ምንድን ነው የሚለውን ነገር እዚህ ጋር ማየት እንችላለን ማለት ነው። ስለዚህ ስለ ንክክት ወይም ደግሞ ስለዚህ በኮንዳክሽን ከተላለፉ የሙቀት አይነቶችን ስናይ የመጀመሪያው ኮንዳክተርስ ይኖራሉ ወይም ደግሞ ሙቀት አስተላላፊዎች ይኖራሉ ማለት ነው። ከዛ በተጨማሪ ደግሞ ኢንሱሌተርስ ወይም ከል ወይም ኢ አስተላላፊ ልንላቸው እንችላለን። ሙቀትን ደግሞ በቀላሉ የማያስተላልፉ የምንላቸው
ማቴሪያሎች ይኖራሉ ማለት ነው። ስለዚህ እነዚህ ማቴሪያልስ ወይም ደግሞ እነዚህ የተለያየ ቃይ የሚሰራባቸው ነገሮች ምን አይነቶቹ ነው? ኮንዳክተርስ ምን አይነቶቹ ነው? ደግሞ ኢንሱሌተርስ ይላል የምንጠራው የሚለውን የተወሰነ ሃይላይት እዚህ ጋር እናያለን ማለት ነው። አሁን የመጀመሪያው እዚህ ጋር በኮንዳክተርስ ምንድናቸው የሚለውን ሳይድ ስናይ they allow heat to flow through them ነው የሚለው። ያ ማለት ምንድነው ማለት ነው? በውስጣቸው ሙቀት እንዲተላለፍ ይፈቅዳሉ። ስለዚህ በውስጣቸው ሙቀት እንደሚተላለፍና መተላለፍ እንዲችል የሚፈቅዱ አካላቶች ካሉ እነሱን ኮንዳክተርስ ወይም አስተላላፊዎች እንላቸዋለን። አሁን አስተላላፊዎች ከምንላቸው ውስጥ ምን ምን ይመደባሉ ብንል ለምሳሌ አይረን ወይም ብረት ሊኖረን ይችላል፣ ኮፐር ወይም መዳብ ሊኖረን ይችላል፣ ሜታል ወይም ደግሞ ማንኛውም ብረት አስተኒ ነገሮች ሊሆኑ ይችላሉ ማለት ነው። እነዚህ በቀላሉ ሙቀት ማስተላለፍ የሚችሉ ነገሮች ናቸው። ምናልባትም እነዚህን ለተለያየ ለምግብ ማብሰያነት እንኳን የምንጠቀማቸው እቃዎች ካያቻቸው አብዛኞቹ ከብረት የተሰሩ ይሆናሉ፣ ምክንያቱም ሙቀት በቀላሉ በብረት ውስጥ መተላለፍ ስለሚችል ማለት ነው። ይህንን ስንል ግን አሁን እዚህ ጋር በምታዩበት ጊዜ ይህ አስተላላፊ ነገር የምንላቸውም ነገሮች አሉ ማለት ነው። ያ ማለት ምንድነው? ኢንሱሌተርስ የምንላቸው ወይም ደግሞ ከል እያልን የምንጠላቸው ነገሮች ደግሞ ምንድነው ማለት ነው? they do not allow heat to flow through them ነው የሚለን። ስለዚህ በውስጣቸው ሙቀት እንዲተላለፍ የማይፈቅዱ ነገሮችን ምን እንላቸዋለን? ኢንሱሌተርስ ወይም ደግሞ ከል ወይም ይህ አስተላላፊ ልንላቸው እንችላለን። ከነዚህም ውስጥ ለምሳሌ ወል ወይም ደግሞ የሱፍ ጨርቅ ሊሆን ይችላል፣ ውድ ወይም እንጨት፣ ወተር ግላስ ወይም ደግሞ የውሃ ብርጭቆ ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮች ስታያቸው በቀላሉ ሙቀት ማስተላለፍ አይችሉም የሚለው ነገር ነው የምናየው ማለት ነው። አሁን እዚህ ጋር ካያችሁ ቅድም እንዳወራነው ወይም በኤክስፐሪመንቱ ላይ እንዳየነው አንድ ሰው እዚህ ጋር የእጅ መያዣ ይኖረዋል። ስለዚህ የእጅ መያዣውን እዚህ ጋር እንደምታዩትኝ እሳት ውስጥ በምትጥዱበት ጊዜ እጃችን ውስጥ ሙቀቱ በቀላሉ ከዚህ ከብረቱ የተፈጠረው እንግዲህ ብረት እንደሚታወቀው ብረት ሙቀት ያስተላልፋል። ከዚህ የተላለፈው ሙቀት ግን ወደ እጃችን፣ ምክንያቱም ይህን ሙቀት እኛ አንፈልገውም፣ እጃችን እንዲቃጠል ስለማንፈልግ ምን እናደርጋለን ማለት ነው? ከእንጨት የተሰራ ነገር እዚህ ጫፍ ላይ እናደርግበታለን ማለት ነው። ደግሞ ከጠንካራ ፕላስቲኮች የተሰራ ሊሆን ይችላል። ምናልባትም ቤታችሁ ውስጥ ያሉትን የኪችን እቃዎች በደንብ አድርጋችሁ ልታስተውሏቸው ትችላላችሁ። አብዛኞቹ መያዣቸው በምንድነው ማለት ነው? ከእንጨት የተሰራ ሊሆን ይችላል፣ ወይም ደግሞ ከተለያየ አይነት የፕላስቲክ ዘር ያላቸው ነገሮች ጋርም የተሰራ ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮችን ማየት ትችላላችሁ። ከዚህም በተጨማሪ ደግሞ እዚህ ጋር ያለችዋንም ነገር ብታዩት ለምሳሌ ወጥ ልትሰሩበት ትችላችሁ፣ ወይ የተለያየ ነገር ልታደርጉባቸው የምትችላቸው አይነት ማቴሪያሎች አሉ። ማቴሪያሉን እዚህ ጋር ካያችሁት ከውጭ በኩል ምን ይሆናል ማለት ነው? ሲልድ ይሆናል። ወይም ደግሞ ለእጃችን መያዣ የምትሆነዋ ነገር ምን ሆና ትቀመጣለች ማለት ነው? ልክ እንደ መያዣነት እዚህ ጋር እንጠቀምበታለን ማለት ነው። እንደዚህም ደግሞ ክዳኑን ለመክፈት እና ለመዝጋትም ከላይ ያለችዋን ፓርት ካያችኋት ከፕላስቲክ የተሰራች ነገር ናት። ከጠንካራ ከማይቀልጥ ፕላስቲክ የተሰራች ነገር ትሆናለች። ያ ማለት ምንድን ነው? እዚህ ውስጥ የተፈጠረው ሙቀት በቀላሉ እኛን እንዳያቃጥለን ሙቀቱን በቀላሉ ወደ ውጭ ስለማይተላለፍ እነዚህ ነገሮች እንጠቀምባቸዋለን ማለት ነው። ስለዚህ አስተላላፊ ነገሩንም እንፈልገዋለን፣ ከል ነገሩን ወይም ደግሞ ኢንሱሌተርስ እያልን የምንጠራቸውን ነገሮችን እንፈልጋቸዋለን። አስተላላፊውን የምንፈልገው ለምሳሌ ምግብ በምናበስልበት ጊዜ በቀላሉ ያ ነገር የምንፈልገው ነገር እንዲበስልልን ይደረናል። ይሄኛው ኢንሱሌተር የምንለው ደግሞ ከዛ ክፍል ውስጥ ያለውን ነገር ለማውጣትና ለመጣድ ስንፈልግ በቀላሉ እጃችን እንዳይቃጠል የምንጠቀምበት ነገር ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮችን የሚያሳየናል። በቀላሉ አሁን ለምሳሌ በሂት ኮንዳክሽን አማካኝነት ሙቀት ሲሄድ እንዴት ማወቅ እንችላለን? አሁን እኛ ብዙ ጊዜ ቀዝቃዛ ነገርን በምትነኩበት ጊዜ ምን አይነት ነገር ይሰማችኋል ማለት ነው? እጃችሁን የመቀዝቀዝ አይነት ስሜት ይሰማችኋል። ያ የሚሆንበት ምክንያት አሁን ለምሳሌ እዚህም ጋር ወንበሩን የተሰራውን ካያችሁት ወንበሩ ከብረትና ከእንጨት ነው አይደል የተሰራው። ብረቱን የፈለግንበት ምክንያት ምንድን ነው? ብረቱን የፈለግንበት ምክንያት በቀላሉ ስለማይሰበር ጠንካራ ስለሆነ ብረቱን ልንጠቀም እንችላለን። ከዛ በተጨማሪ ግን መቀመጫውና መደገፊያውን ካያችሁት ከእንጨት ነው የተሰራው። ምክንያቱም እንጨት በቀላሉ ሙቀት አያስተላልፍም። ሙቀት አያስተላልፍም ማለት በአጭሩ ሙቀት አያስተላልፍም ማለት ከውጭ ያለው ሙቀት ወደ እኛም አያመጣም ብቻም ሳይሆን እኛ ውስጥ ያለውን ሙቀት ወደ ውጭም አይሰድም ወይም ደግሞ ወደ ውጭም አያባክንብንም ማለት ነው። እና ስፔሻል አሁን በቀዝቃዛ ሰዓት እኛ አብዛኛውን ጊዜ ሙቀታችን እንግዲህ የሰው ጤናማ የሆነ የሰው ልጅ ቴምፕሬቸር ወደ 37 ዲግሪ ሴንቲግሬድ የሚደርስ ነው የሚሆነው። ስለዚህ ቀዝቃዛ ሲሆን አየሩ ያ ማለት በሚቀዘቅዝበት ጊዜ ደግሞ ትንሽ ይሆናል ቴምፕሬቸሩ። ያ ሲሆን የግድ ሙቀት ከኛ ወደ አካባቢው ይሄዳል ማለት ነው። ስለዚህ ከኛ ወደ አካባቢው ሙቀት እንዳይሄድ የተለያዩ ሜካኒዝሞች እንጠቀም እንችላለን። ለምሳሌ ልብስ እንደዚህ እንደምታዩት ለምሳሌ ልብስ እንደዚህ አይነት ልብስ ልንለብስ እንችላለን። ምክንያቱም ልብሱ የሚሰራው ከምንድን ነው? ከውል ወይም ከሱፍ ጨርቅ የተሰራ ሊሆን ይችላል። እንደዚህ አይነት ጨርቆችን ከለበስን በቀላሉ እኛ ውስጥ ያለው ሙቀት ወደ ውጭ አይወጣም ማለት ነው። ለምን? ሱፍ ወይም ደግሞ ይሄ ጨርቅ እያልን የምንጠራቸው ነገሮች ሙቀትን በቀላሉ ማስተላለፍ ስለማይችሉ ማለት ነው። ከዛ በተጨማሪ ግን ከኛ ሙቀት እንዴት ይሄዳል የሚለውን ነገር ፊል ማድረግ ከፈለጋችሁ አሁን ቀዝቀዝ ያለ አካባቢ ላይ ወይም ደግሞ ቀዝቀዝ ባለ ወራት ላይ
እንጨትን ለምሳሌ ወንበሩን ሊሆን ይችላል። የወንበሩን እንጨቱን ስትነኩትና ብረቱን ስትነኩት የተለያየ አይነት ስሜት ነው ያላችሁ። እንጨቱን በምትነኩበት ሰዓት ያን ያክል የቅዝቃዜ ስሜት እጃችሁን አይቀዘቅዛችሁም። ብረቱን ስትነኩት ግን ከፍተኛ የሆነ ቅዝቃዜ ስሜት ይሰማችኋል። ያ ማለት አካባቢው ላይ ያለው አየር የብረቱ የኛው ቀዝቃዛ ነው የእንጨቱ የኛው ቀዝቃዛ አይደለም የሚለው ሳይሆን፣ በአጭሩ ምንድነው ማለት ነው፣ ብረት በባህሪው ምንድነው ሙቀትን በውስጡ ቶሎ ማስተላለፍ ስለሚችል የእናንተ ሙቀት ወዲያው ይወስድባችኋል ማለት ነው። ስለዚህ ሙቀታችሁን ከእናንተ በጣም ስለሚወስደው እናንተ የመቀዝቀዝ ስሜት ይሰማችኋል። እንጨቱ ሲሆን ግን ወይም እንጨቱ በሚሆንበት ሰዓት ወይም ደግሞ ልብስ በሚሆንበት ሰዓት፣ ጨርቅ በሚሆንበት ሰዓት ግን ስትነኩትም የእናንተ ሙቀት ምንድነው ማለት ነው በቀላሉ የእናንተ ሙቀት ስለማያስተላልፈው ወይም ስለማይወስደው እናንተ ምን አይሆንም ማለት ነው፣ ያ ነገር እንደ ቀዝቃዛ አይነት ነገር አትቆጥሩትም ማለት ነው። በዋናነት ግን ሁሌም ታሳቢ ማድረግ ያለባችሁ ነገር ቀዝቃዛ ነገር ናቸው የምንላቸው ነገሮች የኦብጀክቶቹ መቀዝቀዝ ሳይሆን እነዛ ነገሮች በቀላሉ የእኛ ሙቀት መውሰድ ስለሚችሉ ነው። አሁን በአንድ አይነት ኢንቫይሮንመንት ወይም በአንድ አይነት ቴምፕሬቸር ላይ ያሉ ነገሮችን ካያቸዋቸው አብዛኞቹ እንደዛ ነው የሚሆኑት ማለት ነው። ሌላኛው ደግሞ ባዶ እግራችሁን ሆናችሁ ለምሳሌ ወለል ላይ ሴራሚክ ላይ ብትቆሙ የሚሰማቸው የቅዝቃዜ ስሜት አለ። ስለዚህ ሴራሚኩን በቀላሉ ምን ያደርጋል ማለት ነው፣ ቀዝቃዛ ሆኖ ስለሚቆይ የእናንተን ሙቀት በቀላሉ ከእናንተ መውሰድ ስለሚችል ምን ይሆናል ማለት ነው፣ እግራችሁን በከፍተኛ ሁኔታ የቅዝቃዜ ስሜት ይሰማችኋል ማለት ነው። ከዛ በተቃራኒ ደግሞ ከስር ንጣፍ ብታነጥፉበት ደግሞ ምንጣፉ ምን ይሆናል ማለት ነው፣ ያ ምንጣፍ እንደዚህ አይነት ሙቀት ማስተላለፍ ስለማይችል እናንተ ባዶ እግራችሁንም ወለሉ ላይ ብትቆሙ ምን ይሆናል ማለት ነው፣ ምንጣፉ ላይ ከሆነ እግራችሁ በቀላሉ ሙቀታችሁ ወደ ሴራሚኩ ስለማይሄድ ቅዝቃዜ አይሰማችሁም ማለት ነው። ስለዚህ ይህንን የመሰሉ ነገሮች ይኖራሉ። ሌላኛው ደግሞ ለምሳሌ አሁን ቡና በሚጠጣበት ሰዓት ስኒውን ካያችሁት ስኒው ጫፉ ላይ ሰፋ ያለ ነገር ቅርጽ ይኖረዋል ማለት ነው። ስለዚህ እዚህ ሰፋ ያለው ቅርጽ ላይ በሚሆንበት ሰዓት እጃችሁን እዚህ ላይ በምትይዙበት ጊዜ ውስጥ የነበረው ሙቀት በቀላሉ ወደዚህ ነገር አይተላለፍም ማለት ነው። አስቡት፣ አሁን ለምሳሌ ቡና የሚጠጣበት ወይም ሻይ የምትጠጡበት ብርጭቆ ከብረት የተሰራ ቢሆን ኖሮ ግን በቀላሉ እዚህ ጫፉ ላይ ደግሞ ከንፈሩ ድረስ ያለው ሙቀት እስከዚህ ድረስ ሙቀት ይመጣና እጃችሁን ያቃጥላችሁ ነበር ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ከግላስ የተሰሩ ወይም ደግሞ ከእንደዚህ አይነት ነገሮች የተሰሩ ማቴሪያሎች በቀላሉ ሙቀት ማስተላለፍ ስለማይችሉ እጃችን በቀላሉ አይቃጠልም ማለት ነው። ስለዚህ ሂት ኮንዳክሽን የምንላቸው ነገሮች እነዚህ ናቸው። ሁልጊዜም አካባቢያችሁን በደንብ አድርጋችሁ የምታስተውሉ ከሆነ እነዚህን ነገሮች በደንብ ማየት ትችላላችሁ። የተለያዩ ኢንጂነሮችም እንደዚህ አይነት ነገሮችን ሲሰሩና ሲያመርቱ፣ ዲዛይን ሲያደርጉ እነዚህ ነገሮች ሁሉ ታሳቢ አድርገው ነው የሚሰሩት። ምክንያቱም ሙቀቱ ይፈለጋል አይፈለግም። ስለዚህ እኛ ለምሳሌ የሰውነታችን ሙቀት በውስጥ ጠብቀ ማቆየት ካለብን የግድ ልብስ እንድንደርብ ይሆናል። ልብስ ደግሞ ሙቀት ማስተላለፍ ስለሚያስችል በቀላሉ ያንን ሙቀት መያዝ የሚችል አይነት ልብስ እንለብሳለን ማለት ነው። ምግብ ምናምን ለማብሰል ስትፈልጉ ደግሞ በቀላሉ የትኛው ማብሰል ይችላል፣ ሙቀቱን በቀላሉ የትኛው ማስተላለፍ ይችላል የሚለው ደግሞ ታይቶ ከዛ አንጻር ደግሞ ማቴሪያል ተመርጦ የራሱ የሆነ ዲዛይን ይሰራለታል ማለት ነው። ስለዚህ እነዚህ ነገሮች ማለት ልክ ሙቀት ከአንድ አካል ወደ ሌላ አካል እንዴት ይተላለፋል የሚለውን ፕሪንስፕል ወይም ደግሞ የሚለውን ህግ ተከትለው የሚሰሩ ነገሮች ናቸው ማለት ነው። ስለዚህ እዚህ ቪዲዮ ላይ በዋናነት ያየነው ኮንዳክሽን ላይ ያተኮረ ነው የሚሆነው። ሌሎች ቪዲዮዎች ላይ ደግሞ በኮንቬክሽን እና በራዲሽን ያሉትን ነገሮች ማየት ትችላላችሁ። ስለዚህ ለዛሬው ኮንዳክሽን ላይ ያዘጋጀነው ቪዲዮ ይህንን ይመስላል። ሰላም ቆዩ።